ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበን ወደ ዝርዝሩ ከመልፋችን በፊት አርዕስተ ዜናዎቹን እናስቀድም። ጠቅላይ ሚኒስትር አብይ የሀገራችንን ሁኔታ መረዳት የማይችሉ ለዚህ የሚሆን ልምድ ዕውቀትና ቅንነት የሌላቸው ደካማ ቂመኛ ሰረኛና በአጠቃላይ እጅግ አደገኛ መሪ ናቸው ሲሉ ልደቱ አያሌው ገለጹ። አንጋፋው ፖለቲከኛ ልደቱ አያሌው አብይ አህመድን በተመለከተ ሌሎችም ጠንከር ያሉ መግለጫዎችን ተጠቅመዋል። በዜናችን የምንመለከተው ጉዳይ ነው። ሱዳን ኢትዮጵያን ከሰሰች፣ ማሳሰቢያ መስጠቷም ተሰምቷል። ከሰሞኑ በኢትዮጵያ የሚገኙ ሱዳናውያን ስደተኞች ጥቃት እየተፈጸመባቸው በመሆኑ ከመጠለያ ካምፕ ወጥተዋል መባሉን ተከትሎ በጦርነት ውስጥ ያለችው ሱዳን ተወካዩን አዲስ አበባ ድረስ በመላክ ማሳሰቢያ ሰጣለች። ሱዳን ምን አለች የሚለውን እንነግራችኋለን። ሁለት የፖለቲካ ፓርቲዎች ራሳቸውን አገለሉ። ሀገራዊ አደረጃጀት ያላቸው ሁለቱ ፓርቲዎች ለሚመለከተው አካል አስቻይ ሁኔታ የለም ብለን ብናሳውቅም ሊቀበል ባለመቻሉ ራሳችንን አግለለናል ብለዋል። ፓርቲዎቹ እነማን ናቸው? ራሳቸውን ያገለሉትስ ከምንድነው? ምላሹን በመረጃችን እንቃኛለን። ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ በአፋር ክልል በተፈጠረ ግጭት ከ38000 በላይ ዜጎች መፈናቀላቸውን ማካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ቻናላችንን ሰብስክራይብ ያደረጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋብዘን አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በአፋር ክልል 3 ወረዳዎች ከኢሳ ጎሳዎች ጋር በተፈጠረ ግጭት ሳቢያ ከ38000 በላይ ዜጎች ተፈናቅለዋል ተባለ። በአፋር ክልል ከኢሳ ጎሳዎች ጋር በተፈጠረ ግጭት ምክንያት በክልሉ 3 ወረዳዎች ከ38000 በላይ ዜጎች መፈናቀላቸውን ከቀረበለት ሪፖርት መረዳት እንደቻለ በህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አስታውቋል። በአፋር ክልል አልፎ አልፎ የሚከሰቱ የተባሉ ግጭቶችም ዘለቄታዊ መፍትሄ እንዲያገኙ የሚመለከታቸው ባለድርሻ አካላት ድርሻቸውን መወጣት እንዳለባቸው በህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲህ ማህዲ አሳስበዋል። ቋሚ ኮሚቴው በክልሉ ያጋጠሙ ያሉ ግጭቶችና በግጭቱ ምክንያት በተፈጠረው አደጋ ጉዳት ደርሶባቸው በአፋር ክልል 3 ወረዳዎች የሚገኙ የህብረተሰብ ክፍሎችን ለመመልከት ከክልሉ ምክር ቤት አፈ ጉባኤ፣ ከክልሉ አደጋ መከላከልና ዝግጁነት ማስተባበሪያ እንዲሁም ከክልሉ ሰላምና ጸጥታ ቢሮ አመራሮች ጋር ውይይት አድርጓል ተብሏል። በውይይቱም በክልሉ 3 ወረዳዎች በኢሳ ጎሳዎችና በአፋር ክልል 3 ወረዳዎች በሚያጋጥመው ግጭት ምክንያት የተፈናቀሉ ዜጎች የዘላቂ የሰላም ግንባታ ተከናውኖ ወደ ቀያቸው እንዲመለሱ ዶክተር ፈቲህ አሳስበዋል ተብሏል። በግጭቱ ምክንያት በ3ቱ የአፋር ወረዳዎች ከ38000 በላይ ዜጎች መፈናቀላቸውን ከቀረበለት ሪፖርት ተረድቻለሁ ያለው የህዝብ ተወካዮች ምክር ቤት። ሁለት የፖለቲካ ፓርቲዎች ከቀሪና ድጋሚ ምርጫው አስቻይ ሁኔታ የለም በሚል ራሳቸውን አገለሉ። እናትና የመላው ኢትዮጵያ አንድነት ድርጅት መያድ ፓርቲዎች ምርጫ ባልተካሄደባቸውና በድጋሚ ምርጫ በሚካሄድባቸው 4 ክልሎች ሰኔ 9 ቀን 2016 ዓ.ም ተመረጥ ከሚካሄደው ምርጫ ራሳቸውን ማግለላቸውን አስታወቁ። የኢትዮጵያ ብሔራዊ ምርጫ ቦርድ 6ኛው ጠቅላላ ምርጫ ባልተካሄደባቸው የቤንሻንጉል ጉሙዝ፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች በሚገኙ 28 የምርጫ ክልሎች ምርጫ ለማካሄድ የካቲት 22 ቀን 2016 ዓ.ም ተመረጥ የጊዜ ሰሌዳ አውጥቷል። ሰኔ 9 ይካሄዳል የተባለው ምርጫ ለማካሄድ አስቻይ ሁኔታ የለም ያሉት ፓርቲዎቹ አስቻይ ሁኔታ እስኪፈጠር ድረስ ምርጫው እንዲዘገይ ለብሔራዊ ምርጫ ቦርድ ጥያቄ ማቅረባቸውን ጠቅሰዋል። ፓርቲዎቹም ከሌሎች 2 ፓርቲዎች ጋር የካቲት 25 ቀን ለምርጫ ቦርድ በጻፉት ደብዳቤ ትክክለኛ ምርጫ ለማድረግ የማያስችሉ ያሏቸውን ነጥቦችን አንስተው ቦርዱ ውሳኔውን ዳግም እንዲያጤነው ጠይቀዋል። ሆኖም በቀሪና ድጋሚ ምርጫ በሚደረግባቸው አካባቢዎች እንንቀሳቀሳለን ያሉት ሁለቱ ፓርቲዎች ቦርዱ ማስተካከያ ባለማድረጉ በምርጫው አንሳተፍም ሲሉ አስተውቀዋል። ፓርቲዎቹ ለውሳኔያቸው አገሪቱ አስቸኳይ ጊዜ አዋጅ ላይ መሆኗ እንዲሁም የጸጥታ ችግርን እንደ ምክንያት አንስተዋል። የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው የሀገሪቱን ነባራዊ ሁኔታ በመጥቀስ ወደ ህገ መንግስታዊ ስርዓት ስትመለስ ምርጫው መካሄድ አለበት ብለዋል። ምርጫው ይካሄድባቸዋል በተባሉ ክልሎች ያለው አሁናዊ የሰላምና የጸጥታ ሁኔታ አስተማማኝ አይደለም የሚሉት ፕሬዝዳንቱ ለምርጫው አጃቢ መሆን አንሻም ሲሉ ራሳቸውን ማግለላቸውን ተናግረዋል። ከቦታ ቦታ በኮንቮይ እየተንቀሳቀሱ በአጃቢ እየተንቀሳቀሱ ምርጫ ማካሄድ አይቻልም። ምርጫ ለማካሄድ የስነ ልቦና ዝግጅትም ቢሆን ያስፈልጋል።
ነጻ የሆነ አምሮ ያስፈልጋል። ይሄ በሌለበት ሁኔታ በእነዚህ አይነት ሁኔታ እየተንቀሳቀሱ እጩዎችን ማስመዝገብ መስራት የሚቻልበት ሁኔታ የለም። የመራጮች መዝገባ በእንደዚህ አይነት መልኩ ማካሄድ የሚቻልበት ሁኔታ የለም ብለዋል። ይህንን ስጋታችንን ለምርጫ ቦርድ አቀርበናል ያሉት ዶክተር ሰይፈ ስላሴ ቦርዱ ሰጠን ባሉት መላሽ ስጋታቸው እንዳልተጋራ ገልጸዋል። ምርጫው ለማድረግ ሁኔታዎች ምቹና ምርጫው ሊደረግ እንደሚችል የምርጫው ሂደትም እየተካሄደ እንደሆነ የሚገልጽ ደብዳቤ ከቦርዱ ለፓርቲዎቹ እንደተላከላቸው ተክሷል። በመላሹ ባለመስማማታቸው ከምርጫው ተሳትፎ ራሳቸውን ማግለላቸውን የተናገሩት በእንደዚህ አይነት ሁኔታ አጃቢ ተባባሪ ሆነን መሄዳን ፈቅድም ብለዋል። ከሁለቱ ፓርቲዎች በተቃራኒው ምርጫው ዘገየ የሚሉና በአፋጣኝ እንዲካሄድ ሲወተውቱ የቆዩ በርካታ የፖለቲካ ፓርቲዎች አሉ። የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ ሁሉም ፓርቲ የየራሱ ግምገማ አለው በማለት የእይታ ልዩነት እንደሆነ አንስተው እኛ ግን ውጤታማ ምርጫ ማካሄድ አይቻልም የሚል ግምገማ ነው ያለን ብለዋል። ቀሪና ድጋሚ ምርጫም ከአንድ ወር በኋላ በሚደረግባቸው አራት ክልሎች ፓርቲዎቹ ምን ያህል የምርጫ እንቅስቃሴ አላችሁ ብሎ ለተጠየቁት ፕሬዝዳንቱ ሲመለሱ በሁለት ክልሎች ትልቅ እንቅስቃሴ ያለን ሲሉ መልሰዋል። ከሶማሌና አፋር ክልሎች ካልሆነ በስተቀር በሌሎቹ ላይ እንቅስቃሴ ያለን ያሉት ዶክተር ሰይፈ ስላሴ ሆኖም እንቅስቃሴያቸው በአካባቢዎቹ ነባራዊ ሁኔታዎች አንጻራዊ መሆኑን አንስተዋል። ይህም በመሆኑ ለምርጫ ቦርድ ምርጫውን እንዲከልስ ጥያቄ ማቅረባቸውን በመጥቀስ ለእንቅስቃሴያቸው የአካባቢዎቹ ሁኔታ ወሳኝ እንደሆነ ተናግረዋል። በ2013 ዓ.ም ምረት በተደረገው ጠቅላላ ምርጫ የመላው ኢትዮጵያ አንድነት ድርጅት መኢአድ በቤንሻንጉል ጉሙዝ ክልል ለህዝብ ተወካዮች ምክር ቤት ለሶስት ወንበሮች እጩዎችን አቀርቦ ነበር። 99 መቀመጫዎች ላሉት ክልሉ ምክር ቤት ደግሞ አምስት እጩዎችን ለአሶሳ ምርጫ ክልል አቀርቧል። በደቡብ ክልል ስር የነበረውና በ2014 ዓ.ም ምረት በህዝብ ወሳኔ ክልል በሆነው ደቡብ ምዕራብ ክልል መስቃንና ማረቆ ምርጫ ክልሎች እናት ፓርቲ ለህዝብ ተወካዮች ምክር ቤት ሁለት እጩዎችን አቀርቦ ነበር። ለክልል ምክር ቤት ደግሞ ሶስት እጩዎችን ማስመዝገቡን የምርጫ ቦርድ የእጩዎች መዝገባ ዝርዝር ያሳያል። የኢትዮጵያ ብሔራዊ ምርጫ ቦርድ ቀሪና ድጋሚ ምርጫ በሚያካሂድባቸው ክልሎች የእጩዎችን ዝርዝር ይፋ አድርጓል። ለህዝብ ተወካዮች ምክር ቤት በአፋር 5፣ በቤንሻንጉል ጉሙዝ 21፣ በማዕከላዊ ኢትዮጵያ ደግሞ 5 እጩዎች ተመዝግበዋል። ለክልል ምክር ቤት አፋር 73፣ ቤንሻንጉል ጉሙዝ 198፣ ሶማሌ 22፣ እንዲሁም በማዕከላዊ ኢትዮጵያ ደግሞ 10 እጩዎች ቀርበዋል ነው የተባለው። ዘገባው የቢቢሲ አማርኛ ነው። ሱዳን እኔ ጋር ያሉ ስደተኞቻችሁን እንደምንከባከቡ ሁሉ እናንተ ጋር ያሉትም የኔን ስደተኞች ልትንከባከቡልኝ ይገባል ስትል ኢትዮጵያን አሳሰበች ተባለ። ከቀናት በፊት የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር ሁሴን አዋዳሊ መሐመድን በአዲስ አበባ በመገኘት ከኢትዮጵያ የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ ጋር መወያየታቸው ይታወሳል። ጉብኝቱን አስመልክቶም የሱዳን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ከውይይቱ መልስ ሚኒስትሩ ሁሴን አዋዳሊ መሐመድን ሀገራቸው ኢትዮጵያውያን ስደተኞችን ተንከባክባ እንዳስጠጋች በመግለጽ በኢትዮጵያ ለሚገኙ የሱዳን ስደተኞች ሀገራቸው ከኢትዮጵያ ተመሳሳይ እንክብካቤ እንደምትጠብቅ ማስገንዘባቸውን አስታውቋል። ሚኒስትሩ ከኢትዮጵያ የውጭ ጉዳይ ሚኒስትር ዴታ ምስጋና አረጉ ጋራም በነበራቸው ውይይት እኛ ጋር ያሉ ስደተኞቻችሁን እንደምንንከባከባቸው ሁሉ እናንተም ጋር ያሉትን የኛን ስደተኞች ለተንከባከቡ ይገባል ሲሉ መናገራቸውን የሱዳን ዜና አገልግሎት ሱና ዘግቧል። የሱዳን ውጭ ጉዳይ ሚኒስትር ለአምባሳደር ምስጋኑ አረጋ የሱዳንን ወቅታዊ ሁኔታ አስመልክተው ማብራሪያ መስጠታቸውንና የሱዳን ጎረቤት ሀገራት በሱዳን ሰላም ሊኖራቸው ስለሚገባ ሚና ገለጻ መስጠታቸውን ነው የዜና አገልግሎቱ የጠቀሰው። ከቀናት በፊት በኢትዮጵያ የሚገኙ የሱዳን ተፈናቃዮች በታጣቂዎች ጥቃት ደርሶብናል በሚል ካምፓቸውን ለቀው ስለመውጣታቸው መዘገቡን ወደ እናንተ ማድረሳችን ይታወሳል። ጠቅላይ ሚኒስትር አብይ የሀገራችንን ውስብስብ ችግሮችና የፖለቲካ ቀራኒዎችን በአግባቡ መገንዘብ የሚያስችል ልምድ፣ እውቀትና ቅንነት የሌላቸው ደካማ፣ ጀብደኛ፣ ቂመኛ፣ ሴረኛና በአጠቃላይ እጅግ አደገኛ መሪ ናቸው ብለዋል አቶ ልደቱ አያሌው። አቶ ልደቱ አያሌው ሁለት ሰነዶችን አዘጋጅቶ አሰራጭቷል። ስለ ሽግግር ሂደት የሚያትት ባለ 26 ገጽ ጽሑፍ እንዲሁም ሌላ ባለ 44 ገጽ ጽሑፍን ልደቱ አያሌው አዘጋጅቶ አሰራጭቷል። በዚህ የአቶ ልደቱ አያሌው ጽሑፍ ላይ ከሰፈሩ ነጥቦች መካከል ጠቅላይ ሚኒስትር አብይ የሀገራችንን ውስብስብ ችግሮችና የፖለቲካ ቀራኒዎችን በአግባቡ መገንዘብ የሚያስችል ልምድ፣ እውቀትና ቅንነት የሌላቸው ደካማ መሪ ናቸው የሚለው ይገኝበታል።
ከዚህ በተጨማሪ አብይ አህመድን ጀብደኛ ቂመኛ ሰረኛና በአጠቃላይ እጅግ አደገኛ መሪ ሲሉ አቶ ልደቱ አያሌው በዚህ ጽሑፋቸው ላይ ጠቅላይ ሚኒስትሩን ገልጸዋል። አንጋፎ ፖለቲካኛ ልደቱ አያሌው አክሎም ጠቅላይ ሚኒስትር አብይን እንዲህ ሲሉ ነው የገለጿቸው። በብዙሃን ውሳኔ የማይገዙ በህግ የተቀመጠውን የጠቅላይ ሚኒስትርነት የሥራ ድርሻቸውን የማያውቁ መናፈሻና መዝናኛ ከመገንባት ባለፈ የ125 ሚሊዮን ድሃ ህዝብ ኢኮኖሚ ምን መሆን እንዳለበት ግንዛቤ የሌላቸው የፓርቲና የመንግስትን ህጋዊና መዋቅራዊ አሰራርን የማይከተሉ የራሳቸውን የስልጣን የበላይነት ብቻ አልፋና ኦሜጋ አድርገው የሚያስቡ መሪነት የሚያስገኘውን ዝናና ጉልበት እንጂ ስለሚያስከትለው ኃላፊነትና ግዴታ አስበው የማያውቁ በስልጣን ላይ መከተል የሚችለው ሌሎችን በመከፋፈል እርስ በርስ በማጋጨትና በማዋጋት ነው ብለው የሚያምኑ ናቸው ብለዋቸዋል ልደቱ አያሌው። ልደቱ አያሌው ስለ ጠቅላይ ሚኒስትሩ ሌላም ይጨምራሉ። አብይ አህመድን እንዲህ ሲሉ ይገልጿቸዋል። ግልጽነት ባለው መርህና ሪዮት መመራት የማይፈልጉም ሃይማኖቶችን ተራ የድጋፍ መቃረሚያ ማኒፌስቶ አድርገው ለመጠቀም የሚደፍሩ በስልጣንና በኢኮኖሚ ጥቅም ለገዛው የማልችለው ሰው የለም ብለው የሚያምኑ በተቃዋሚዎቻቸውና በህዝብ ላይ ካለዋቂነት የመነጨ ደፋር ንቀት ያላቸው ናቸው ሲሉ ይገልጿቸዋል። አክለውም ጠቅላይ ሚኒስትር አብይ ሁልጊዜም በጎ ነገሮችን በመናገርና ባዶ ተስፋ በመስጠት ብቻ የህዝብን አምሮ መቆጣጠር ይቻላል ብለው የሚያምኑ ስለመሆናቸው ማስነብበዋል። ዜጎችን በመቀጣጫነት በገፍ በማሰርና በመግደል ሌሎችን ጸጥ ረጭ አድርጎ መግዛት ይቻላል ብለው የሚያምኑ ናቸውም ብለዋል። ከመወደድና ከመደገፍ ይልቅ መጠላትንና መፈራትን ሆነ ብለው ይመረጡ ከዚያም በላይ ደም ካልፈሰሰ በቀር ስልጣን አይጸናም የሚል ጠንካራ እምነት ያላቸው ህዝብን ለማታለል መሞከርና ደጋግሞ መዋሸት ነውር መስሎ የማይታያቸው ከአደባባይ ንግግሮቻቸው በተቃራኒ የኢትዮጵያ ህዝብ አምባገነናዊ መንግስት እንጂ ዲሞክራሲ አያስፈልግም ብለው ከልባቸው የሚያምኑ ናቸውም ሲሉ ገልጸዋቸዋል። በሰዎች ስቃይና አልቂት የሚደነግጥ ስሜት የሌላቸው በህዝብና በሀገር ላይ ሊመጣ የሚችልን አደጋ አስቀድሞ የመገንዘብ የመተንተንና የመከላከል አቅም ያልፈጠረባቸው በሚመሩት ህዝብና ሀገር ላይ ለሚፈጠር የትኛውም ችግር ኃላፊነትን የማይወስዱም የወጣቱን ትውልድ ችግር በትምህርትና በስራ ፈጠራ ሳይሆን ቁጥሩን በመቀነስ መፍታት ይሻላል ብለው የሚያምኑ እርሳቸው በህይወት እስካሉ ድረስ ሀገሪቱ በሌላ ሰው ስትመራ ማየትን ሊቀበሉ የማይችሉ ናቸው ብለዋል። አብይ አህመድ ከዚህም በተጨማሪ ካይነ እይታቸው አድማስ ባሻገር ሀገርና ህዝብን በህሊናና በስነ ልቦና ማሰብ የማይችሉ ባጭሩ ለሞራል ህግና ለእምነት ተገዢ ያልሆኑ ከተጨባጩ ዓለም ጋር አብዝተው የተጣሉ ሰው ናቸው ሲሉ ነው አቶ ልደቱ አያሌው ጠቅላይ ሚኒስትር አብይ አህመድን የገለጿቸው።